Next, we are going to see buoyant force and Archimedes principle. Buoyant force እና Archimedes principle ነው የምናየው next. Pascal principle ምን ይላል? Pascal principle states that pressure applied in a confined fluid in a container is transmitted equally to all regions in the fluid to the walls of the container. ምንድነው ማለት ነው? የሆነ ፕሬሸር አፕላይ ስናደርግ እዚህ ጋር የሆነ ፕሬሸር አፕላይ ልናደርግ እንችላለን። ይሄ ፕሬሸር ወደዚህ ግድግዳ ወደ ሁሉም ግድግዳ እኩል ትራንስሚት ይደረጋል ነው እያለን ያለው። ወደ ኮንቴነሩ እኩል ወደ ኮንቴነሩ ግድግዳዎች እኩል ትራንስሚት ይደረጋል። an important application of Pascal's principle is the hydraulic press. hydraulic press በአብዛኛው በጣም ብዙ ነገር ላይ እንጠቀማለን። ለምሳሌ ክሬኖች ሲኖትራክ አሁን ለምሳሌ አፈር ሲገለብጥ ከአፈሩ የሚዘገዝቅበት መሃል ላይ የሆነ ብረት የሚያንጸባርቅ ብረት አይታችሁ አታውቁም? ይሄ የሚሰራው በሃይድሮሊክ ፕረስ ነው። ከውስጥ የሆነ ፎርስ አለ፣ ሚኒመም የሆነ ፎርስ እንጠቀማለን። ከውጪ በኤሪያው አማካኝነት በትልቅ ኤሪያው አማካኝነት ያን ፎርስ በትልቅ ያን አፈር ለመድፋት በጣም ብዙ ፎርስ ለሚያስፈልገን ከውስጥ በትንሽ ፎርስ በመጠቀም ከውጪ በትልቅ ኤሪያ በመጠቀም ያን አፈር ሊደፋልን ይችላል ማለት ነው። ሲኖትራክ ላይ አሳን ኤግዛምፕል ነው። ወደፊት እናያለን እንዴት ነው የሚሰራ። a downward force F1 is applied to a small piston of area A1 ይላል። አሁን ለምሳሌ ይሄ ፒስተናችን ነው እንበል። F1 በቃ አንድ ፎርስ የሆነ ፎርስ አፕላይ አደረግን እዚህ ጋር። እቺ ፎርስ አፕላይ ስናደርግ ወደ ሁሉም ዎል ነው፣ ወደዚህም ዎል ወደ ሁሉም ዎል አፕላይ ያደርጋል። ግን አንድ ሙቬብል ዎል ነው ያለው። ይሄኛው ተንቀሳቃሽ ዎል ይሄኛው ብቻ ነው። ሌሎቹ ኮንፋይንድ እና ማይንቀሳቀሱ ዎሎች ስለሆነ ይሄኛው ስለሚንቀሳቀስ ፕሬሸር ወደዚህ የመሄዱ አቅም ይበዛል። causes a pressure P1 እዚህ ጋር ያለችው ፕሬሸር P equals force over area 1 የምትባል ፕሬሸር ይፈጥራል ማለት ነው። the pressure is transmitted through the fluid and reaches the larger piston to the area A2 እዚህ ጋር ወደ ሁሉም ያልፍና ኤሪያ 2 ላይ መጥቶ ፎርስ 2 አፕላይ ይደረጋል። ወደ ሁለተኛው ይሄኛው ሙቬብል ስለሆነ ወደ ሁለተኛው ኤሪያው ጋር መጥቶ ፎርስ ያ ፕሬሸር ወደዚህ ትራንስሚትድ ሆኖ ልናገኘው እንችላለን ማለት ነው። as the fluid moves larger piston with F2 ያ ፍሉዱ ትራንስሚት አድርጎ በፎርስ 2 አፕላይ ተደርጎ ይሄንን ፒስተን ይገፋዋል ማለት ነው። exert a pressure P2ችን ምንድነው? ፎርስ 2ችን ኦቨር ኤሪያችን ማለት ነው። የዚህ ኤሪያ ተጠቅሞ ፎርስ 2 አፕላይ ያደርጋል። according to Pascal principle these two pressures are equal, implying F1 over A2 equals P1 F2 over A2 ይሄ P1 ከP2 ጋር እኩል ነው ማለትም F1 over A1 equals F2 over A2 ይሄ ፎርሙላ ፓስካል ፕሪንሲፕል ፎርሙሌት አድርጓል ማለት ነው። the small piston of hydraulic lift has an area ይሄ ኤግዛምፕል ነው። ኤግዛምፕሉን ስናይ ኤሪያው 0.2 ሜትር ስኩዌር ነው and a car weighing of 1.2 times 10 raised to 4 ኒውተን ይሄ almost 12000 የሚመዝን ኒውተን 12000 ኒውተን የሚመዝን መኪና አለ። ስለዚህ ራክ mounted on large piston ይሄ መኪና large piston ላይ ተቀምጧል። the large piston has an area of ይሄ 0.9 ሜትር ስኩዌር አለው። the large force must be ምን ያክል large force ያስፈልገናል ይሄን መኪና ለማንሳት ይለናል። ኤሪያዋናችን ትንሽዋ ኤሪያችን ስንት ናት? 0.2 ናት። ኤሪያዋናችን 0.2 ናት። ኤሪያ 2ችን 0.9 ነው። 0.1 ሜትር ስኩዌር ነው። ፎርስ የካሩ ዌት ነው የተሰጠን ይሄን ለማንሳት ስለተባለ ይሄ በኒውተን ተቀምጦልናል። ይሄን ኒውተን እናስቀምጣለን። ከዛ ፎርስ ዋናችን ነው እንፈልገው ማለት ነው። ፎርስ ዋናችን በክሪስ ክሮስ አድርገን ፎርስ ዋናችን ካልኩሌት ስናደርግ 2.7 times 10 raised to 3 ኒውተን ይሰጠናል ማለት ነው። Archimedes principle ምን ስቴት ያደርጋል? Any object which is partially or totally submerged in a liquid has buoyant force acting on it which push the object up የትኛውም ኦብጀክት
partially ሊሆን ይችላል ወይ ሙሉ ለሙሉ submerged የሆነ liquid ውስጥ any liquid ውስጥ submerged የሆነ ኦብጀክት ምን ያደርጋል push back ኦብጀክቱን ተመልሶ ገፍቶ ለማውጣት force exert ያደርጋል ማለት ነው that is why rock appears to weigh less when it's submerged in the water አሁን ለምሳሌ ውሃ ስንገባ ራሳችን ራሱ ይቀለናል እንትን ድንጋይም ውሃ ውስጥ ሲሆን weightless የሆነ ውሃ ውስጥ ሲገባ density ስላለው ውሃው ከአየር የተሻለ density ስላለው ውሃው less weigh ያደርጋል ማለት ነው ይሄ density መልሶ በbuoyant force affect አድርጎት የተሻለ weight ወይ ደግሞ ያነሰ weight እንዲኖረው ያደርጋል ማለት ነው ወይ ደግሞ ትላልቅ የተነፉ ኳሶች ቢች ቦሎች ለምሳሌ ይሄ ሬንቦ የተነፉ ኳሶች አላ እነሱን ወደ ውሃ ውስጥ ወደ ታች ለማስገባት መሞከር አንችልም ምክንያቱም እነሱ ትልቅ ቮሊዩም አላቸው ማሳቸው እኮ ትንሽ ነው ግን ትልቅ ቮሊዩም አላቸው ባውንድ ፎርሳቸው መልሰው እንዲወጡ ያደርጋቸዋል እንጂ በጣም እነሱ ወደ ታች ለመግፋት በጣም ብዙ ፎርስ ያስፈልጋል ማለት ነው the famous Greek mathematician Archimedes developed a principle which described this around 250 BC ይሄን Archimedes ይሄን principle ፈጠረ Archimedes principle ምን ይላል anybody completely or partially submerged in a fluid is buoyant up by a force equal to the weight of the fluid displaced by the body ምን ይላል አንድ ኦብጀክት የሆነ ፍሉድ ውስጥ submerge ሲነከር ያ ኦብጀክት መልሶ ያ ሊኩዊድ መልሶ ኦብጀክቱ ላይ የተነከረው ኦብጀክት ላይ ፎርስ ኤግዘርት ያደርጋል የፑሺንግ ወደ ላይ የመግፋት buoyanted up ይላል ወደ ላይ የመግፋት buoyancy ምን እንደሆነ እናውቃለን buoyanted up by the force equal to the weight of fluid ባንቀሳቀሰው የፍሉድ መጠን ማወቅ እንችላለን ማለት ነው ለምሳሌ የሆነ ቢች ቦል ገፍተን ለማስገባት ምንፈልግ ልክ ስነክረው የተወሰነ አማውንቱ ወደ ታች ይገባል ወደ ውሃ ውስጥ ይገባል ያቺ የተወሰነ አማውንት የሆነ ያክል ቮሊዩም ኦፍ ዘ ሊኩዊድ ገፍታለች ማለት ነው ያን የሆነ አማውንት ቮሊዩም ኦፍ ዘ ሊኩዊድ ስለገፋች የዛ ቮሊዩም ኦፍ ሊኩዊድ በዛ በዋተር በሊኩዊዱ ዴንሲቲ ተባዝቶ የሆነ አማውንት ኦፍ ዌት አለው ማለት ነው ስለዚህ force buoyancy equals weight of the fluid የፎርስ buoyancy መልሶ አሁን ቢች ቦሉ መልሶ የሚገፋው ፎርስ አለ ያ ፎርስ ምንድነው weight of the fluid ነው weight of the fluid ምንድነው density of the fluid weight-ን ለማግኘት density of the fluid ሲባዛ v ወይ ደግሞ volume displaced ኳሱ ትንሽ ቲፑን ሊገባ ይችላል ወይ ሙሉ ለሙሉ ሊገባ ይችላል displaced amount of volume of the fluid እና gravity of the fluid በመጠቀም weight-ን ልናገኝ እንችላለን ማለት ነው weight-ቱ ደግሞ force buoyancy ጋር እኩል ነው ማለት ነው ስለዚህ where f buoyant ማለት the magnitude of buoyant force እና weight of the fluid is weight of the displaced fluid ማለት ነው the reason for this is the pressure of the fluid is independent on the depth of the fluid ይሄ ምንድነው pressure of the fluid ሁሌ ከdepth of the fluid ጋር directly proportional ስለሚገናኙ ነው ይሄን ፎርሙላ ፎርሙሌት ያደርገው so the pressure at the top of the object is less than the pressure at the bottom of the object ላይ ያለው pressure እና ታች ያለው pressure አይገናኝም ማለት ነው ሲለያያል so example a sample of unknown material weighs 300 newton 300 newton weigh ያደርጋል ምን ላይ አየር ላይ ውጪ ላይ 300 newton weigh ያደርጋል እና ውሃ ውስጥ ሲገባ when submerged in alcohol ውስጥ ሲገባ ምን with density of alcohol density 0.7 ነው የአልኮል density 0.7 times 10 raised to 3 kg ውስጥ ሲገባ ነው 200 ኒውተን ወይ የሚያደርገው ማለት ነው what is the density of the material ይላል
የማቴሪያሉን ዴንሲቲ ነው የሰጠን። weight of the weight in air አለ፣ weight in alcohol አለ፣ density of alcohol ተሰጥቶናል ማለት ነው። እነዚህ እናወጣለን። ከዛ መጀመሪያ ፎርስ ባላንስ ነው የምፈልገው። weight of እንትን ተሰጥቶናል፣ weight in air፣ weight in alcohol፣ የአልኮል ዴንሲቲ ተሰጥቶናል። density of material ወይ ደግሞ አየር ላይ ሳይጋ የዴንሲቲ ኦፍ ዘ ማቴሪያል ነው የምንፈልገው። ፎርስ ባላንስ ስንት ነው? weight ፎርስ ባላንስ ምን ብለናል? እዚህ ጋር weight of the fluid displaced ነው። ስለዚህ ይሄን ለማግኘት weight in air minus weight in alcohol እንትን ብንለው ምን ያክል እንደገፋ ምን ያክል ዲስፕሌስ እንዳደረገ ወይ ደግሞ ምን ያክል ኒውተን ኦፍ እንትን ውሃው ላይ እንደቀረ ማወቅ እንችላለን። ውሃው ምን ያክል ለተሸከመው ማወቅ እንችላለን። 100 ኒውተን ነው። ስለዚህ ይሄን በመጠቀም weight in air over force balance እኩል ይሆናል density of the material over density of the alcohol የሚለውን ፎርሙላ መጠቀም እንችላለን ማለት ነው። weight in air ስንት ነው? weight in airአችን 300፣ force balanceአችን 100። ይሄንን አናውቅም። density of alcoholአችን 0.7 times 10⁻³ ይላል፣ ማለትም 700 ማለት ነው። ስለዚህ 700 ሲባዛ weight in air over force balance ይሆናል። መልሳችን 2.1 times 10⁻³ ኪሎግራም ሜትር ስኩዌር ይሆናል ማለት ነው። moving fluids or and Bernoulli's equation ይላል። የፎርሶች የፍሉይዶች እንቅስቃሴና የበርኖሊ ኢኩዌሽን ወይ ደግሞ ፍሉይድ ዳይናሚክስ ላይ ገባን ማለት ነው። ፍሉይዶቹ ሲንቀሳቀሱ ዳይናሚክሳቸው ላይ up to this point we have discussed the የፍሉይድ ስታቲክ ነው እስካሁን ስናይ የነበረው። አሁን ዳይናሚክሳቸው ላይ ፍሉይዶቹ ሲንቀሳቀሱ ብለን ስናስብ የፍሉይድ ዳይናሚክስ ላይ እንገባለን ማለት ነው። that is they are not in motion ማለት ነው። they are not in motion። እሺ we now mention two fluids in motion or in hydrodynamics ማለት ነው። there are many categories of fluids in motion categorized by whether steady or not steady በመሆናቸው ካቴጎራይዝ ይደረጋሉ። የተቀመጡ ወይ ያልተቀመጡ ናቸው። ኮምፕረሰብል እንትን ኮምፕረስ ይደረጋሉ አይደረጉም የሚለው፣ ቪስኮስ ናቸው ቪስኮስ አይደሉም የሚላቸውን ነገር እናያለን ማለት ነው። in a steady flow the velocity of particle at any point is constant። ሁሉም ፖይንት ላይ steady flow አሁን ጎማ አንዳንዴ ሲፈስ ሁሌ ቀጥ ያለ ይመስላል። አይታችሁ ከሆነ ቪዲዮም ላይ ወይ ደግሞ ጎማ ስከፍታችሁ እንትን ስትሉ ፍሎው ተመሳሳይ ይሆናል። እኩል ፕሬሸር ካለው እኩል አማውንት ኦፍ ፕሬሸር እየተለቀቀ ከሆነ የሚፈስበት አማውንት ተመሳሳይ ነው፣ ኮንስታንት ነው። as time goes different part of the fluid may be flowing in different rate but the fluid in one location is always flowing the same rate። በአንድ ሎኬሽን አሁን ለምሳሌ ላይ ያለው ቀስ ብሎ ሊወርድ ይችላል ወይ ደግሞ ፈጥኖ ሊወርድ ይችላል። እታች ያለው ደግሞ ቀስ ብሎ ሊወርድ ይችላል ወይ ፈጥኖ ሊወርድ ይችላል። እንደ ውሃው ፕሬሸር ነው። ይሄን በመጠቀም የውሃው ፍጥነት በአንድ ቦታ ላይ ሎኬሽኑ ተመሳሳይ ነው፣ ሴም ሬትን ተጠቅሞ ስቴዲ ፍሎው ይኖረዋል ማለት ነው። incompressible fluid is the fluid which cannot be compressed። incompressible fluid ኮምፕረስ የማይደረጉ ፍሉይዶች ነው፣ የማይጨመቁ ፍሉይዶች ናቸው ማለት ነው። most are nearly incompressible። አሁን ለምሳሌ ኮምፕረስ ልናደርጋቸው አንችልም። አብዛኛው ፍሉይዶች ኮምፕረስ ልናደርጋቸው አንችልም። ለምሳሌ ውሃን ኮምፕረስ በጣም በታይኒ ኮምፕረስ ልናደርገው እንችላለን እንጂ በጣም negligible ነው፣ incompressible ነው። viscous fluid ምን ማለት ነው? ኖት ፍሎ ቶሎ ማይፈሱ። አሁን ለምሳሌ ማር ሊሆን ይችላል ወይ ላርጎ ወይ እነሱ ሃይል ቪስኮሲቲ ስላላቸው ነው እነሱ ፍሉይዶች ቶሎ ማይፈሱ። ነን ቪስኮስ ፍሉይዶች ግን ምንድናቸው? ቶሎ የሚፈሱ። ለምሳሌ ውሃ ቶሎ የመፍሰስ አቅም ስላለው ማለት ነው። we will mostly be concerned with the steady flow and compressible and non-viscous። እዚህ ላይ የምናየው ምንድነው? ስቴዲ ፍሎው ባላቸው ኮምፕረሰብል እና ነን ቪስኮስ ፍሉይድ ላይ ነው የምናተኩረው ማለት ነው።
if the flow is steady ከሆነ flow ያው fluid flow steady ከሆነ the velocity of the fluid particle at any point የትኛውም point ላይ ያለው velocity of the particle constant ነው ማለት ነው። the various layers of the fluid slide smoothly past each other past እኩል የሆነ flow ኖራቸው ተመሳሳይ flow ነው የሚኖራቸው ማለት equal velocity ነው የሚኖራቸው ማለት ነው። it's called streamline or laminar flow አሁን ዩቲዩብ ላይ ምናምን ገብታችሁ ብታዩ ተመሳሳይ flow ወይ የደረቀ የሆነ አይስ ስትራክቸር ይዘው እንትን በቃ ተመሳሳይ ፕሬሸር ይኖረዋል የሆነ amount of velocity ይዘው ሁሉም ፓርቲክሎች for a second ተመሳሳይ flow ይኖራቸዋል ማለት ነው። it assumes that as each particle in the fluid passes a certain point የሆነ ፖይንት አሁን ጎማው ላይ ለምሳሌ ጥግ ላይ ያለችው ፓርቲክል ጥግ ላይ ያለው ፖይንት ላይ የሚያልፈው ፓርቲክል ተመሳሳይ ቬሎሲቲ ኖሮት ይወጣል ተመሳሳይ ፕሬሸር ካለው ማለት ነው። it follows the same path ተመሳሳይ ፓዝ ላይ አክት ያደርጋሉ as particle that precedes it በቃ ከፊቱ ካለው ፓርቲክል እንደሄደው ሆኖ ነው የሚሄደው ማለት ነው። there is no loss of energy due to internal friction ማለትም ውስጡ ኢንተርናል ፍሪክሽን አለ። አሁን ኢንተርናል ፍሪክሽን ማለት አሁን ማር እንዳልነው ቪስኮስ የሆኑ ማቴሪያሎች ኢንተርናል ፍሪክሽን አላቸው ይጠባበቃሉ ምናምን። ስለዚህ እነዚህ ፍሉዶች ለምን ይዳረጋሉ ስቴዲ ፍሎ ላይኖራቸው ይችላል። ነን ቪስከስ ፍሉድ እንደ ዋተር ግን እንትን ስለሌላቸው ሃይ ፍሪክሽን ስለሌላቸው ስሙዝሊ ፍሎ ያደርጋሉ ማለት ነው። which the fluid is assumed to travel smoothly and regularly travel at the velocity of and pressure remains constant ይሆናል ፕሬሸሩ እንትኑ ማለት ነው። above some certain velocity the flow of non-smooth and becomes turbulent አንዳንድ ቬሎሲቲዎች ደግሞ turbulent የተረበሸ ፍሎ ሊኖራቸው ይችላል። እነዚህ ስቴዲ ፍሎ አይደለም። ስለዚህ illustration of turbulent and laminar flow ፊገር ላይ ተሰጥቷል ይላል። turbulent flow in an irregular movement of particle in a fluid and result in loss of energy loss ያጋጥማል። turbulent flow ካለ collision አለ between liquid or fluid ስለዚህ loss of energy ይመጣል። loss of energy ካለ steady flow ሊኖር አይችልም ማለት ነው። በተመሳሳይ internal friction ካላቸው due to internal friction neighbor layers of the fluid የሚጋጩ ከሆነ ወይ ቶሎ ማይላቀቁ ከሆነ እንደ ሃኒ ቶሎ ማይላቀቁ ከሆነ ቪስኮሲቲ ካላቸው ይሄ እንትን ይፈጥራል ማለት ነው። ስሙዝ ፍሎ እንዳይኖር ይፈጥራል ማለት ነው። there is a disruption of the layers of the fluid the speed of the fluid at any point is continuously changing because the magnitude of direction internal friction ካላቸው turbulent ከሆኑ steady flow ልናገኝ አንችልም ነው። factors affecting laminar flow density affect ያደርገዋል። density high ከሆነ ወይ viscous ከሆነ density high ከሆነ affect ያደርገዋል ማለት ነው። ምክንያቱም more dense በሆነ ቁጥር የእንትኑ የፍሎው steady flow laminar flow እየተጎዳ ነው። compressibility በጣም ኮምፕረስ የሚደረግ ከሆነ ፍሎ ከማድረግ ይልቅ ኮምፕረስነትን ሊመርጥ ይችላል። ስለዚህ ኮምፕረሲቢሊቲ አፌክት ያደርጋል። ኮምፕረስ ካልሆነ ነው ሞር ላሚናር ፍሎ ሊሆን ይችላል ማለት ነው። ቴምፕሬቸር አንዳንዴ ከፈላ ወይ ደግሞ ውስጡ ጋዝ ካለ አንዳንድ ፓርቲክሎች የሚፈሉ ከሆነ ላሚናር ፍሎ ዲስትራፕት ያደርጋል። የሆነ ስሙዝ የሆነ ፍሎ ላይኖር ይችላል። ቪስኮሲቲ ኦፍ ዘ ፍሉይድ ቪስኮሲቲ እንዳልኳችሁ ሃኒ ምናምን ኢንተርናል ፍሪክሽን ስለሚኖረው ቶሎ ላይላቀቅ ይችላል። ይሄ ላሚናር ፍሎን ዲስትራፕት ያደርጋል ማለት ነው። assumption made in ideal flow to understand the complex motion of real fluids ይላል። the fluid is non-viscous
there is no internal friction between ideal ከሆነ ምንም አይነት non viscous ነው, no internal friction. The flow is steady, flow steady በጣም በንጹህ ሁኔታ flow ያደርጋል ከፕሪሲዲንጉ ፓርቲክል ጋር ተመሳሳይ ቬሎሲቲ ኖሮት ወደፊት flow ያደርጋል ማለት ነው. The fluid is incompressible, አይጨመቅም, compress አይደረግም. Density of the fluid is constant ማለት ነው. The flow is irrational, the fluid has no angular momentum at any point. Angular momentum ማለት ልክ ሞመንተም ምንድነው ስቶፕ እንዳያረጋው ምናረጋው ሙቭመንት አይደለ ስለዚህ ውሃው ሲፈስ አንጉላር ሞመንተም የለው በአንግል ቱዋርድ አንግል ሞመንተም የለው ሊኒየር ሞመንተም ሊኖር ይችላል አንጉላር ሞመንተም ግን ሊኖር አይገባም ማለት ነው እንደ መንቦጫቦጭ በአንግል እንደ መንቦጫቦጭ ማለት ነው equation of continuity ይላል Okay, equation of continuity express conservation of mass for an incompressible fluid flowing in a tube. Band tube ላይ flow ለማያደርግ fluid ያለን conservation of mass equation of continuity ይባላል ማለት ነው. The amount of mass or volume of fluid flowing through a cross-sectional tube is given at a given time interval must be the same for all cross section አሁን ለምሳሌ በሆነ ታይም ላይ የሆነ ያክል ቬሎሲቲ ያለው ውሃ ሊያልፍ ይችላል ምን ማለት ነው አሁን ለምሳሌ ውሃችን እንትን ስንል ስንደፍ ወይ ደግሞ ጎማ ይዘን ጠበብ ባረግነው ቁጥር ምን ይፈጠራል ኤሪያው ባነሰ ቁጥር የሆነ ያክል ቮሊዩም መልቀቅ ስላለበት ቶሎ መውጣት ስላለበት ፕሬሸር ከኋላ ቢልድ አፕ ያደረገ ስለሆነ ያን ቬሎሲቲ ይጨምራል ማለት ቶሎ ውሃውን አውጥቶ ለመገላገል ማለት ቶሎ ውሃውን ያወጣል ማለት ከኋላ ፕሬሸር ቢልድ አፕ ያደረገበት ስለሆነ በዚህ ምክንያት ምን ይለናል the mass or the volume of the flow በአንድ ኤሪያ ላይ የሚያልፈው ማስ ወይም ቮሊዩም ተመሳሳይ ነው throughout the cross section ኤሪያውን ብናጠበውም ብናሰፋው ያን ቮሊዩም ወይ ደግሞ ያን ማስ ያለው ዋተር ለማውጣት ተመሳሳይ ስፒድ ቬሎሲቲ ይጠቀማል ማለት ነው product of the area ወይ ደግሞ በፎርሙላ ስናስቀምጠው product of the area and the fluid speed ኤሪያ ሲባዛ በፍሉድ ስፒድ እኩል ይሆናል ኤሪያ 2 ሌላ ኤሪያ ላይ ወይ ደግሞ የጠበበው ጎማ ላይ ያለው ኤሪያ ሲባዛ ቬሎሲቲያችን ይሄንን ፎርሙላ ይሰጠናል ማለት ነው equation of continuity ማለት ነው we see if the cross section of area is decreased ኤሪያው በቀነሰ ቁጥር then the flow rate increase ኤሪያውን ጎማው ያጠበበን በመጣን ቁጥር ይጨምራል ማለት ነው demonstrated when you hold your finger of a garden hose ምን ማለት ነው ጎማ እንደ ጎማ ሆዙን ያጠበበን በመጣን ቁጥር because we decrease the cross sectional ኤሪያውን የቀነስን ስለመጣን the water velocity increase ውሃውን ቶሎ ለማውጣት increase ያደርጋል መጣን ማለት ነው the product AV which has the dimensions of volume per unit time is called flow rate ያን flow rate ለማሳካት ቶሎ ቶሎ እየወጣ ይመጣል ማለት ነው the condition AV is constant equivalent to the statement that the volume of the fluid that enters one end of the tube is given at a time interval and equals the fluid that is leaving on the other end of the tube flow rateaችን በአንዱ ሳይድ በገባበት ቬሎሲቲ እና ኤሪያው ፕሮፖርሽናል ሆኖ በዛኛው ሳይድ እንደ ኤሪያውና እንደ ስፒዱ ተወስኖ በፍሎ ሬት ይወጣል ማለት ነው ፍሎ ሬታችን ምንድነው ቮሊዩም ኦቨር ታይም ነው ቮሊዩማችን አሁን ለምሳሌ ስንተነት ነው ኤሪያ ታይምስ ዲስታንስ ነው ኤሪያ ታይምስ ኤክስ ብንል ኤክስ ኦቨር ታይም ምንድነው ቬሎሲቲያችን ከዛ ነው ድራይቭ የተደረገው ኤሪያ ሲባዛ ቬሎሲቲ ይሆናል ማለት ነው ይሄ ኮንስታንት ኤቪያችን ሁሌ ኮንስታንት ነው ማለት ነው
Bernoulli's equation ይላል Bernoulli's equation in 18th century the Swiss physicist Daniel Bernoulli derived relation between velocity of the fluid and pressure of it exerts velocity እና pressure of the fluid የሚያገናኝ ፎርሙላ ሰራ ማለት ነው quantitatively Bernoulli's principle states that swiftly moving fluid በፍጥነት የሚሄድ fluid exerts less pressure than slow moving fluid ማለት ነው ይሄ less pressure ይኖራል than slowly ከቀስ ብሎ ከሚወጣው fluid አንፃር less pressure ይኖራል ማለት ነው Bernoulli's principle is extremely important on our daily lives ይላል okay it is a primary principle which led to the lift of airplane wings and ይሄ principle airplane ናችን lift እንዲያረግ the primary reason to sailboat can sailboታችን and ጀልቦቻችን እንዲንሳፈፉ የሚያረጋው በዊንድ ተጠቅመን it's a primary reason for baseball can curve baseball ሲመታ curve ያረጋ ወይ ደግሞ የሆነ angle curvature ሰርቶ ስለሚሄድ ይሄን ሁሉ it's an important reason that the smoke is drawn up the chimney ይሄን ሁሉ የዚህ ሁሉ application ናቸው እነዚህ ሁሉ applicationዎች በበርነልስ equation ነው express እናደርጋቸው የምንችለው ማለት ነው Bernoulli's equation is really a consequence of fundamental principles of physics of conservation of energy Bernoulli's equation consequence of fundamental conserving energy consequence ነው በሱ ምክንያት ነው አብዛኛውን የሚሰራው ማለት ነው it can be delivered using energy principle ይላል consider a fluid moving በፓይፕ ላይ የሚያልፍ fluid አለ the pipe's cross sectional area የተወሰነ ነው and the pipe change elevation እና ፓይፑ የሆነ elevate አድርጎ አሁን ለምሳሌ እዚህ ጋር እንደምናየው ፓይፑ elevate የሆነ ያክል ዲስታንስ ወደ ላይ ከፍ ብሎ ነው ያለው እንበል elevate at one point of the pipe has the cross sectional of area A1 አለው A1 area አለው A1 area አለውና ከዛ በኋላ at some point ደግሞ area 1 A1 አለው height 1 አለው pressure 1 አለው and velocity of 1 አለው ከዛ moves in change in x የሆነ change in x ላይ travel ያደርግና የሆነ change length የሆነ change ይሄ fluid ወደ ላይ ሲገፋ ወደ ላይ ሲወጣ ማለትም ይሄ እዚህ ጋር ያለው ፓርት እዚህ ጋር ያለው fluid እዚህ ድረስ እስኪደርስ ያለው flow ብናየው in change in time በየሆነ time change at another point P1 along the pipe የሆነ point ላይ P1 ላይ ቢፈጠር ከዛ በኋላ ሁለተኛው area ሁለተኛው height ሁለተኛው pressure ሁለተኛው velocity እና ሁለተኛው change in x በዚህ ይገለጻሉ ማለት ነው constant በመሆኑ pressure ሲደመር 1/2 density ሲባዛ velocity ሲደመር density ሲደመር gravity ሲደመር height ይሄ constant ፎርሙላ ሆኖ ይሄን ይሰጠናል ማለት ነው ይሄ ፎርሙላ ማለት አንደኛው ፖይንት ላይ ያለው እኩል ነው ሁለተኛው ፖይንት ላይ ያለው እነዚህ ይሰጡናል ማለት ነው የመጀመሪያው ፖይንት ላይ ያለው እዚህ ጋር ፖይንት P1 አለ A1 አለ change in x አለ height of the hose አለ እና velocity አለ እነዚህ በዚህ አሁን ለምሳሌ እዚህ ጋር ብዙ ትራቭል አድርጓል ይሄ አስቡት እንደ ስዕሉን እንደምትረዱት በጣም ረዘም ያለ ዲስታንስ ትራቭል አድርጓል እዚህ ጋር ግን አጭር ሆነች ነው ለምንድነው ኤሪያው ያነሰ መጥቷል እዚህ ጋር ጠበብ ስለሚል ቀዳዳው በጣም ፕሬሸር ነበረው እዚህ ጋር ግን ቀንሷል ፕሬሸሩ
ወይ ደግሞ velocity ቀንሷል ማለት ነው። A fluid moving with a steady flow through the pipe with varying cross section ብሎ ይሄን ፊገር ያሳየናል ማለት ነው። Example, water circulates through a house in hot water heating system. ውሃ circulate ያደረገ ነው ቤት ውስጥ እና if the water is pumped through speed ዋናችን v1 0.5 ቢሆን through area diameter through 4 centimeter diameter ላይ apply ቢደረግ 4 centimeter diameterችን ነው ኤሪያችንን መስራት አለብን። pipe basement under the pressure 3.3 pascal pressure ኖሮት ፓምፕ ያደረገ ቢሆን what will be the velocity and pressure in area ወይ ደግሞ ዲፕ diameter 2 ቺናት እዚህኛው ኤሪያ ላይ ምን ያክል ፕሬሸር ይኖረዋል። pipe on the second floor height ደግሞ 5 second floor ላይ 5ኛው ሜትር ላይ ስንት ይኖረዋል ይላል። v1 0.5 ነው። v2 እናናቀም height 1 0 ነው። b height 5 ነው። diameter 1 0.4 ነው። diameter 2 0.06 ነው። ኤሪያ ዋናችንን መጀመሪያ ካልኩሌት እናደርጋለን። ኤሪያ ዋናችንን ካልኩሌት ለማድረግ ፓይ r ስኩዌር እንጠቀማለን። rን በd/2 እንከታለን። ከዛ 0.004 ይመጣል። ኤሪያ 2 ፓይ r ስኩዌር ነው። አሁንም r አልተሰጠንም d/2 እንጠቃለን። d/2 ከጠቃን በኋላ 1.69 times 10⁻⁴ ኤሪያ እናገኛለን ማለት ነው። ከዛ ፕሬሸር ዋናችን ስንት ይሆናል? ፕሬሸር ዋናችን ኦሬዲ ተሰጥቶናል 3.03 ተብሎ ተሰጥቶናል። ስለዚህ ማናቃቸው ምንድነው? v2 እና p2 ነው ማናቃቸው። ፕሬሸር 2 እና velocity 2 ነው ማናቃቸው። velocity 2 ስንት ነው? እሱን ለማግኘት ኤሪያ v1 ሲባዛ ኤሪያ v1 ሲባዛ speed of v1 over area 2 እኩል ይሆናል velocity 2 ማለት ነው። እሱን ስናባዛ over 1.69 times 10⁻⁴ እቺን ኤሪያ 2 ናት። እቺ ኤሪያ 1 ናት። በበፊቱ ፎርሙላ ይሄን እናገኛለን ማለት ነው። v2 እናገኛለን ማለት ነው። v2 ካገኘን በኋላ ዋናው በርንሊስ ኢኩዌሽን ላይ አንደኛው ሆዝ ላይ ያለው ኤሪያ እና ቬሎሲቲ ከሃይቱ ጋር ያለው ፎርሙላ እሱ ላይ ተክተን እናገኛለን ማለት ነው። እሱ ላይ ፕሬሸር 1 እናውቃለን 1/2 ዴንሲቲያችን እናውቃለን። ዴንሲቲያችን ኮመን ነው 1000 ነው ዋተር ነው። ግራቪቲያችን እናውቃለን። ሃይታችን እናውቃለን። ሃይታችን in this case 0 ነው። ሃይት ዋናችን 0 ነው አይደለ? ስለዚህ ይሄ ይጠፋል። እዚህ ጋር ስንተካካ ማይነስ ምናምን አድርገን ስንተካካ 3.03 times 10⁵ ፓስካል ሲደመር 1/2 times 1 times 10⁵ ይሄ ዴንሲቲያችን ነው ሲባዛ 0.5 ኤሪያ ዋናችን ነው። ቬሎሲቲ ዋናችን ማይነስ ቬሎሲቲ 2 ሲደመር ዴንሲቲ ሲባዛ ግራቪቲያችን ሲባዛ ሃይታችን ማለት ነው። ይሄን በመጠቀም ፕሬሸር 2 እናገኛለን። ፕሬሸር 2 ስንት ይመጣል? 1.84 times 10⁵ ይመጣል። So this is all about fluid mechanics, dynamics and all about the chapter. Please like, share, comment on this video. like, share, comment በማድረግ ለብዙዎች እንዲደርስ አድርጉ። እንዲሁም ለቻናሉ ሰብስክራይብ በማድረግ አዲስ ኮንቴንት ሲወጣ አፕዴትድ ይሁኑ። Thank you.